ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቴዎድሮስ አደሰ ነኝ። በቅድሚያም ክልላዊ ዜናዎች። በሀገራችን የተጀመረው የልማት የሰላምና የዲሞክራሲ ጉዞ መሳካት የሚችለው አምራች ዜጋ ሲኖር ብቻ መሆኑ ተገለጸ። ልማት የሀገራችን የህልውና ጉዳይ መሆኑንም የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪህ ተናግረዋል። ዘገባው የባልደረባችን የዩኤል ጸጋይ ነው። ተጨማሪ አለ። የላቀ አመራር ትኩረት ለዘላቂ ውጤታማ የቻቪርስ መላሽ በሚል መሪ ቃል ከሃይማኖት አባቶች፣ የምክር ቤት አባላት፣ ከቢሮ ኃላፊዎች እንዲሁም ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር ውይይት ተካሂዷል። በውይይቱ መድረክ ላይ በመገኘት የመክፈቻ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪህ እንደተናገሩት ቻቪርስ በኢኮኖሚ በማህበራዊና በፖለቲካ ዘርፍ ላይ ከፍተኛ ተጽዕኖ የሚፈጥር መሆኑን ተናግሯል። ቻቪርስ እንደምናውቀው አምራቹን ዜጋ እየጎዳ ለመስራት የሚችለውን ፕሮዳክቲቭ ፎርሱን እየጎዳ በኢኮኖሚውም በማህበራዊውም እንደዚሁም በፖለቲካውም ረገድ ከፍተኛ ተጽዕኖ ሊፈጥር የሚችል ትልቅ የስጋት ምንጭ ነው። ስለዚህ ኤችአይቪን የመቆጣጠር ጉዳይ የህልውና ጉዳያችን አድርገን የምንወስደው ጉዳይ ነው። ከጥቂት አመታት በፊት የኤችአይቪ ስርጭት በተወሰነ መልኩ የተሻለ ቢሆንም ከጥቂት ጊዜያት በኋላ ግን የስርጭት መጠኑ የጨመረበት ሁኔታ እንዳለ በመጠቆም ለዚህም ዋነኛ ምክንያት የአመራር ትኩረት ማነስ እና የኤችአይቪ ስን እንደ አጀንዳ ያለመያዝ መሆኑን ርዕሰ መስተዳድሩ ይናገራሉ። ባለፉት ጥቂት አመታት የነበሩትን አፈጻጸሞች ስንመለከት በተወሰነ ደረጃ የመሻሻል አዝማሚያዎችን እያሳየ የቆየ ቢሆንም ከጥቂት ጊዜያት በኋላ ደግሞ እንደገና የኤችአይቪ ኤድስ ፕሪቫለንሱ እየጨመረ የመጣበት ሁኔታዎች እንዳሉ ብዙ ጥናቶች ያመለክታሉ። ለዚህ ፕሪቫለንሱ እየጨመረ የመጣበት ሁኔታ ደግሞ ዋናው ምክንያት ተብለው ከተለዩ ችግሮች መካከል አንዱ የአመራር ትኩረት ያለ መስጠት፣ በተለይም ኤችአይቪ ኤድስን አጀንዳ ያለማድረግ በሚዲያዎች፣ በትምህርት ቤቶች፣ በየመድረኮች፣ በስራ ቦታ የኤችአይቪ ኤድስ ችግር ተፈቷል ብሎ መዘናጋት አይ ቲንክ አንዱ ትልቅ ችግር ይመስለኛል። እና ይሄ መዘናጋት የፈጠረብን ጫና በአሁኑ ጊዜ እንደምናየው ችግሩ እንደገና በሽታው እንደገና ሪላፕስ እያደረገ የመጣበት ሁኔታዎች ስላሉ እነዛ ላይ ፕሮፐርሊ መነጋገር ያስፈልጋሉ። ርዕሰ መስተዳድሩ በማከለም የኤችአይቪ ኤድስ ስርጭት ለመቀነስ የሚረዱ የመፍትሄ ሐሳቦችን አንስተዋል። በአንድ በኩል መስራት ያለብን ቁልፍ ስራችን የኤድስ ምክር ቤትን አስመልክቶ መጠናከር ያለበትና በተቀመጠለት ስታንዳርድ መሰረት ጊዜውን ጠብቆ አስፈላጊውን ውይይትና ምክክር በማካሄድ የራሱን አቅጣጫ ምክር ቤቱ ማስቀመጥ እንደሚገባበትና ከዚህም ባለፈ አስፈላጊውን ክትትልና ድጋፍ ማድረግ የበኩሉን ድርሻ መውጣት እንዳለበት ሊሰመረበት የሚገባ ጉዳይ ነው። ከዚህ ውጭ በየመስሪያ ቤቱ የምናደርጋቸው ስራዎች ለዚህ ተብሎ የተመደቡ በጀቶች ፕሮፐርሊ ለዚህ ስራ ብቻ መዋላቸውንም ማረጋገጥ ያስፈልጋል። ከዛ ውጭ በጣም አስፈላጊ ብዬ ማስቀምጠው ይሄንን ስራ በመደበኛነት የሚሰሩ ተቋሞቻችን ለምሳሌ ሀብኮ ይሄንን በሚመለከት እንደ መደበኛ ስራ አስፈላጊውን የግብአት፣ የሰው ኃይል፣ የአደረጃጀትና የአሰራር ማሻሻያዎችን ማድረግ ስራው ሰስቴነብል በሆነ መንገድ በተሟላ መልኩ እንዲሰራ ማድረግ ይጠበቅብናል። በመጨረሻም የኤችአይቪ ኤድስን ጉዳይ የጋራ አጀንዳ በማድረግ መንቀሳቀስ ይገባል። ይህም የሁሉም ኃላፊነት መሆኑን በማንሳት ጉባኤው መጀመሩን አብስሯል። በሀገር አቀፍ ደረጃ የኤችአይቪ ኤድስ ስርጭትን ለመከላከል በሚያስችል ሁኔታዎች ላይ ውይይት ተካሄደ። በሐረሪ ክልልም የክልሉ ርዕሰ መስተዳድርን ጨምሮ ሌሎች ከፍተኛ አመራሮች በተገኙበት የኤችአይቪ ኤድስ የንቅናቄ መድረክ ተካሂዷል። ዘገባው የባልደረባችን የዓለም ገመቹ ነው። ተጨማሪውን አዳነ ታደሰ ያቀርበዋል።
በአሁኑ ጊዜ በተፈጠረው መዘናጋት የኤችአይቪ ኤድስ ስርጭት በከፍተኛ ፍጥነት እየተስፋፋ መሆኑ ይገለጻል። ይህንን የኤችአይቪ ኤድስ ስርጭት ለመክታት በአገር አቀፍ ደረጃ ፕሬዝዳንት ሳህለወርቅ ዘውዴ በተገኘችበት የውይይት መድረክም ተከናውኗል። በሐረሪ ክልልም የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪን ጨምሮ ከፍተኛ የሥራ ኃላፊዎች የተሳተፉበት የኤችአይቪ ኤድስ ስርጭት ለመክታት በሚቻለበት ሁኔታ ላይ ውይይትም ተካሂዷል። በውይይቱ ላይም ዶክተር ጽጌረዳ ክፍሌ የተለያዩ ጽሑፎችን ባቀረቡበት ወቅት እንደተናገሩት ኤችአይቪ ከ1984 በሽታው በአገራችን ከታየ እስከ ዛሬ የበርካታ ሰዎች ሕይወትም ቀጥፏል ነው ያሉት። በ1993 ዓመተ ምህረት አካባቢ በላይነሽ ጥላሁን የተባሉ ግለሰብ በይፋ ህዝብ ፊት ወጥተው ኤችአይቪ ኤድስ ቫይረስ በደማቸው ውስጥ እንዳለ በመግለጽ ማስተማር በመጀመራቸውና ንቅናቄዎችን በማበርከታቸው የቫይረሱ ስርጭት መቀነስ መቻሉን ተናግረዋል። የውይይቱ ተሳታፊዎች የተለያዩ ጥያቄዎችና አስተያየቶች በማንሳት የተወያዩ ሲሆን ከቫይረሱ ጋር የሚኖሩ ሰዎች በይፋ ወጥተው ማስተማር አለብን ሲሉም ተደምጠዋል። በአሁኑ ጊዜ እንደ ሀገር አቀፍም ሆነ እንደ ክልል በፍጥነት እየተሰራጨ ያለውን ኤችአይቪ ኤድስን ስርጭት ለመክታት ሁሉም ህብረተሰብ ትኩረት ሰጥቶ ሊሰራ ይገባል ተብሏል። በክረምት ወቅት የሚከሰተው ከፍተኛ የሆነ ዝናብ ጉዳት እንዳያደርስ የአቅመ ደካሞችን ቤት ማደስ እንደሚገባ ተጠቆመ። የሐራ ማኑኤል ህብረት ቤተክርስቲያን ባቦከር ወረዳ የሚገኙ የ78 ዓመት የእድሜ ባለጸጋን ቤት አድሷል። ተጨማሪ አለን። ወይዘሮ ብርቱካን ተራመድ ይባላሉ። የ78 ዓመት ባለጸጋ ናቸው። የልጅ ልጆችን የመመልከት እድል ያገኙት ወይዘሮ ብርቱካን ባቦከር ወረዳ ጎዴ ሆቴል አጠገብ ይገኛሉ። ለዘመናት ኑሯቸውን በዚህ መንደር የቀለሱት ወይዘሮ ብርቱካን የእድሜ ጉዳይ ሆኖ እርጅና እየተጫጫናቸውና ህመም እየተደራረበባቸው ሲመጣ የቤታቸውን ጉዳይ እርግፍ አድርገው በመተው የሚመጣውን መጠባበቅ ጀመሩ። በድንገት በቤታቸው እንግዳ ተገኘ። መልካም ዜናንም አበሰራቸው። በወቅቱ ቤታቸውን ለማደስ ቀን መቆረጡንም ወይዘሮ ብርቱካን እንዲያስታውሱታል። ቤቱ ፈርሶ ነበር። ባለፈው ጊዜ ከባድ ዝናብ ዘንቦ ጎርፍ ገብቶብኝ ነበር። ያ ጎርፍ እንኳን አልተስተካከለም፣ እየተሸረሸረ ይሄድ ነበር። አሁን ሲሄድ ስምኝ፣ ቤትሽ ያፈርሳል? አዎ ያፈርሳል። አሁን ሰኞ ይጠራታል፣ በይ እሁድ ይመጣል ያናግራትና በነገ ሰኞ ነው እቃሽን አውጭ ይላታል። እሺ ብላ እኔን እቃ አወጣጣ። ጠዋት ሰኞ ጠዋት ተነስታ አወጣጣች። መጡልኝ፣ ተሰብስበው መጡ። ቤቱን እንደገና አዩ፣ እንደገና ተነጋገሩ። ተነስተው ሄዱ። ያው ሰኞ አፈራረሱ። ወዲያው ማክሰኞና ሮብ ቀጠሉ። በቃ ይህ ወራቸው ነው መሰለኝ ከጀመሩ። በቀጠሮ ጊዜውን ጠብቆ የሚመጣው የክረምት ወቅት ደግሞ ሰማዩ ያዘለውን ውሃ ቁልቁል እንዲለቀው ያስገድደዋል። የወይዘሮ ብርቱካን ቤት እንዲህ አይነቱን ውርጅብኝ የመቋቋም አቅሙ ከጊዜ ወደ ጊዜ እየተዳከመ መምጣቱ ያሳሰባቸው ግለሰቦችና የሃይማኖት ተቋማት ይህንን ተመልክተው እጃቸውን ሰብስበው መቀመጥ አንድም ሰላም ሲነሳቸው፣ በሌላ በኩል ደግሞ ፈጣሪ በምክንያት ለዚህ ተግባር አስቀምጦን ቢሆንስ የሚል ሀሳብ ይወዘውዛቸው ያዘ። በዚህ የተነሳ ቤቱን በፍጥነት ለማደስ እንደወሰኑም የ44ኛ አማኑኤል ቤተ ክርስቲያን መሪ አቶ ፈጠነ ጩለታ ይናገራሉ። አንድ ቀን ወደዚህ ሰፈር ሰው ለመጠየቅ ሲመጣ ነው ገብቼ ያየሁት። ገብቼ ሳይ ቤታቸው በዝናብ በጎርፍ ተጠቅልሎ አየሁት። ከዛ ውስጥ በቃ ይህን ቤት መስራት እንዳለብን አሰብን። ይሄ የመንግስታችን እቅድና አጀንዳ ነው። መንግስት ብቻውን የኢትዮጵያን ችግር የህዝባችን ችግር መፍታት አይችልም። ስለዚህ ይሄ ደግሞ የቤተ ክርስቲያንም የእግዚአብሔርም አጀንዳ ነው። ስለዚህ በመንግስታችን ጎን በመቆም መንግስት ቤተ ክርስቲያን ባላት አቅም ከዚህ በኋላ በአመት እቅድ በምናወጣበት ጊዜ 2-3 ቤት ለመስራት አቅደናል ማለት ነው። በአጭር ጊዜ ውስጥ ወደ ውሳኔ ገብተው የወይዘሮ ብርቱካንን ቤት ማደስ የጀመሩት የሐራ ማኑኤል አጥቢያ ቤተ ክርስቲያን ለዚህ ተግባር ሁለቴ ማሰብ እንዳላስፈለጋቸውና አንዱ የእግዚአብሔር ትእዛዝም እንደሆነ ማክበርም እንዳስፈለጋቸው ተናግረው 65,000 ብር የሚጠጋ ገንዘብ በማውጣት ቤቱን ማደስ መቻላቸውን የሐራ ማኑኤል ህብረት ቤተ ክርስቲያን አጠቃላይ አስተባባሪ መጋቢ መስፍን በየነ ተናግረዋል። ወይዘሮ ብርቱካን ተላማን የሚባሉ የ78 ዓመት አዛውንት ናቸው። የስኳር በሽተኛ ናቸው። አይናቸው አያይም በህመም ምክንያት 3 ዓመታቸው ነው። ምንም ረዳት ጧሪም ደጋፊም የላቸው። ቤታቸው በጣም በሚያሳዝን ሁኔታ አሁን ጊዜው ክረምት ነው፣ እንዳለ ጎርፍ ቤታቸው ይገባ ነበር። በአጋጣሚ የእኛ አገልጋዮች እዚህ መጥተው ሲመለከቱ ይህን ሴትዮ መርዳት መደገፍ እውነተኛ አምልኮ ነው፣ መጽሐፍ ቅዱሳዊ ነው እና
የኛ ማህበራዊ ኃላፊነት ነው ብለን ስላመንን ግምቱ ወጥ ወደ 60 እና 65 ሺህ ይጠጋ ገንዘብ ወጥቶ በ15 ቀን ጊዜውስ በቤቱ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በክረምት ወራት የተለያዩ የበጎ አድራጎት ስራዎችን ማከናወን ከተጀመረ አመት ማስቆጠሩም አይዘነጋም። አምና በተመሳሳይ ሰዓት በተለያዩ ሀገሪቱ ክፍል የሚገኙ አቅመ ደካሞችን የማገዝና የመንከባከብ ስራ አለፍ ሲል ደግሞ ከክረምት ወቅት ጋር ተያይዞ በሚከሰት ከፍተኛ መጠን ባለው ዝናብና ጎርፍ ተጎጂ እንዳይሆኑ ቤት የማደስ ስራዎች በሰፊው ሲከናወኑ እንደነበር ይታወሳል። በያዝነው አመት የዚህ ስራ ቀጣይነትን ለማረጋገጥ ከሚደዱ እንቅስቃሴዎች ማከናወን ሊሆነው ይህ የተመለከተነው የአቅመ ደካሞችን ቤት የማደስ ስራ ላብነት መጥቀስ ይችላል። እንዲህ አይነት እንቅስቃሴ ትብብርና ድጋፍ ከተቸረው ከአንድ መንግስትም ሆነ መንግስታዊ ካልሆነ ተቋም ትከሻ ላይ በማውረድ በከፍተኛ ቅብብሎች ችግረኞችን መርዳት ይችላል ሲሉም ድጋፍ ያደረጉት የአራማኒል ህብረት ቤተክርስቲያን አስተዳዳሪዎችና መሪዎች ተናግረዋል። ሁላችንም ከተባበርን መስራት እንደሚቻል አመንንና አሁን ሰዎች ከወረዳ መስተዳደር ከሃይማኖት ተቋማት ከምስራቁ ክልል አብያተ ክርስቲያናት ህብረት የሐረር አብያተ ክርስቲያናት ህብረት መሪዎችንም ጠርተናል። ይሄ ለብዙዎች መነሳሳት ይፈጥራል ብለን አምነን ነው ነገሩ። ይሄን ያህል ለተሰራላቸው ሰዎች ትልቅ ደስታ ነው። እኛ ግን ውስጣችን ካለው አንጻር ገና ነው፣ ግን ለብዙዎች መነሳሳት ይፈጥራል የሚል እምነት ስላለን ነው ይሄንን ያደረግነው። የሚባል የሚወራባቸው ሞሪ አለ። በትክክል ተረጆች ካይደርስ የሚባል ነገር እሱ በደል ነው፣ ለኛ ኃጢአት ነው የሚሆነው። በእነሱ ስም የሚሰበሰብ ገንዘብ በእነሱ ስም የሚወጣ ገንዘብ ተመልሶ እነሱን መርዳት መቻል አለበት ብለን ነው። እኛ ለእኛ ወንጌል ማለት ህይወት ነው። ህይወት ደግሞ በመጽሐፍ ቅዱሳችን ያዕቆብ 1 ምዕራፍ 27 ላይ ምዕራፍ 1 ቁጥር 27 ላይ እውነተኛና ነውር የለው አምልኮ ማለት ድሆችና ችግረኞችን ባልቴቶችን በችግራቸው መርዳት ንጹህ አምልኮ ለዛሬ ያደረግነው እሱን ነው ብዬ ነው የማምነው። ይሄ ነው እውነተኛ አምልኮ። ወንጌል መናገር አንድ ነገር ነው፣ መስበክ አንድ ነገር ነው። ደግሞ በህይወት መገለጥ፣ በህይወት መቆረስ፣ ለሰዎች ማካፈል ደግሞ ሌላ አንድ ትልቅ ትርፍ ነው እና እንዲህ አይነት የሃይማኖት ተቋማት እኔ በአጋጣሚ የሃይማኖት ተቋማትን ቦርድ ሰብሳቢ ነኝ የሐረሪ ክልል ላይ ያለው እና ይህን ልምድ ሼር እናደርጋለን። ስሳችን ያው አንዳንድ ጊዜ የሚዲያውም ሽፋን ስለሌለ ጎልቶ አይወጣም እንጂ ከእኛም ውጪ ሌሎች ተቋማት አሉ ይህን ስራ የሚሰሩ ተቋማት። ስለዚህ ይህንን እንደ ክልል መንግስት እንደ የሚዲያ ባለቤቶች ይህንን እንዲወጣ ማድረግ ሌሎች እንዲጋሩት እና ልምድ ወስደው ደግሞ እንዲያሰፉት ማድረግ ይቻላል ብዬ አስባለሁ እና በዚህ አጋጣሚ ይሄ መልእክት አስተላልፋለሁ። እግዚአብሔር ይስጣቸው፣ ሁለቱ ናቸው፣ እድሜና ጤና ይስጣቸው፣ ልጆቻቸውን ይባርክላቸው፣ በእድሜ ላይ እድሜ ይጨምርላቸው እና ሌላ ምንም ምለው ነገር የለም። አብና እንደራሴ ትምህርት ቤት 45 ተማሪዎችን በጤና ፓኬጆች አሰልጥኖ አስመረቀ። እነዚህ ተማሪዎች የክልሉ አምባሳደሮች መሆናቸውንም የወረዳው ምክትል አስተዳዳሪ ተናግሯል። በመድረኩ ላይ ተገኝተው የመክፈቻ ንግግር ያደረጉት የአሚር ኑር ወረዳ ምክትል አስተዳዳሪ የሆኑት አቶ እንዳላይ ለሚካኤል ሲሆኑ በንግግራቸውም ይህ ተማሪዎች በጤና ፓኬጅ ማሰልጠን ቀጣይነት ሊኖረው እንደሚገባና የማስፋፋት ስራዎች መሰራት እንደሚያስፈልግም ተናግሯል። የአሚር ኑር ወረዳም በቀጣይ ለእነዚህ ተመራቂ ተማሪዎች የሚያስፈልጋቸውን ድጋፍ ሁሉ ለማድረግ ዝግጁ መሆኑንም ገልጿል። የጤና ቢሮ አስተባባሪ የሆኑት አቶ አብዲያ ልዩ እነዚህን ተማሪዎች ለክልሉም ሆነ ለወረዳው አምባሳደር በመሆናቸው ሌሎችን የማፍራት ስራ ሊሰሩ ይገባል ሲሉ መልእክታቸውን አስተላልፈዋል። በመጨረሻም በእነዚህ ተማሪዎች በጤና ፓኬጆች ዙሪያ የተዘጋጁ የተለያዩ ስነ ጽሁፎች ቀርበው የሰርተፍኬት መስጠት ፕሮግራም በማካሄድ መድረኩ ተጠናቋል ስትል የዘገበችው ባልደረባችን ሁዳ ረመዳን ነች። ተመልካቾቻችን እየተከታተላችሁ የነበረው ከሐረሪ ቴሌቪዥን ወደ እናንተ ሲቀርብ የነበረውን የዕለቱን ዜናችንን ነው። ከቀሪ የሐረሪ ቴሌቪዥን መሰናዶች ጋር መልካም ቆይታ እንዲሆንላችሁ ተመኘን። እኛ ከወዲሁ ተሰናበትን። ቸር ጊዜ